every single day. 얘들아, 살아라고? 어. 오케이. 얘네는 뭐래, 뭐? 맨날 저, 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 좀 미안해, 좀. 힘들게 되는 나가. 근데, 에코 새끼는 좋아하잖아. 마, 좋아하잖아, 뭐? 좋아하잖아, 마. 이 갔다. 좋아하잖아. 근데, 뭐라? 아이, 이만 딸러. 아우, 이만 딸러. 맞나? 못 가르고, 근데, 틀란 트위니. 누나 김재가 아 이마다 이마다 사람이 이마다 양뜻 기마 같은 사람 아닌가 사실은 아 지금 그래 나 이마다 이마다 내가 버린 바르가 주는 무서울 냐 안데 틀란 틀나 먹기 발 아라 누나 김재가 무서자 아 이마다 나는 보고 그 양태 이마다 누나 만 안다 누나 아시 바까 먹 안데 틀란 틀나 먹기 발 누나 아시 어이 양뜻 기마 같은 바라샤 수사 맞다 놈다 되가. 그래. 이양육. 이양육 그. 얌타나 잡이네. 응. 따로 먹게 발라야니, 바까, 암타 바까, 응, 임타. 그때 나 말을 했는데. 임타야, 얌타나 켜서는? 아. 이거 딸려야 할까? 맞. فلقي أتشن زم بلا من مشات إذا كان لا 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 كذا كذا رانو كذا رانو كذا رانو بس سوتا دمو يزيد نتا في تمرة مسكرة سوتا مسكرة سوتا يزيد نتا في تمرة لا ما كاش من دلو قدلة سو قدلة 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 سو قدلة قديجا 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 كونه تمرة أفوي تمرة لو هذا كنا Mengalami cemara. ሶስተኛው ምስክር አቀረበ ስነ የማን ይመስላል? የኔ? እና ታዲያ የኔ ነው? ማን ነው? እንትና አበበ አበበ አበበማ? አበበ አበበ ወንድ አፍራሽ ተረጋጋ እና መልስ እድሜ? እድሜ የማ? ያንተ ስንት ነው? سلاسة
ግን ናታ ደይደኝ የሆነ መስሪያ ቤት ውስጥ እየሰራሁ አሉባልታና ሰራተኞች የሰበስ በሚያደርጉት ተንኮልና ደባ በተፈጸመብኝ ሸፍጥ በአጠቃላይ ለመናገር ሰማኛል። አሁን አለህ ወይ የለህም ነው ጥያቄ? የለኝ። አድራሻ? የኔ እንትን መርካቶ ነበር ግን ፈረሰ። ወዲያው ሰንበተራ ገባ። ሰንበተራን ፈረሰ። አሁን አቃቂ አቃቂ መፍረሱ አይቀርም ተብሎ በቃ ወንጀሉ ሲፈጸም በስፍራው ነበርክ? አዎ ነበርኩ። በእለቱ ምን እየተደረገ ነበር? ክቡር ፍርድ ቤት ምን አለበት ወደ ገደለው ብንገባ? ወደ ገደለው ሰማኛል። የተጠየቅከው ብቻ መጣ። እሺ ቡና እየተፈላ ነበር። ቡና እየተፈላ ነበር። ቡና ቁርስ ቀርቦ ነበር። ክቡር ፍርድ ቤት ወደ ገደለው እንትን አው ቀብት ቡና ቁርስ ቀርቧል። እንትን ፈንዲሻ ዋች ከፈንዲሻው ቀምሶ ነበር። እንትን ዛሬ አይቀመስና ቀምሷል። ስማ ሰማኛል። የተጠየቀውን ብቻ መልስ። ቀምሷል ወይስ አልቀመሰም? ቀምሷል አልኩ እኮ። አንተ ከቡናው ጠጥተሃል? ማ አንተ? አዎ። ቡናው በጫው ነበር በስኳር? ክብር ፍርድ ቤት ምን አለበት ቡና ወደ ገደለው ብንገፋ? ገደለው ላይ አይደለም ግን በስኳር በጨው በሁለቱም ማለት በስኳር ነው። በስኳር ትሰማኛለህ? ሟች ሲያማስል ወደ ግራ ነው ወደ ቀኝ ነበር? እንካ አንተ 50 ብር ያዙ ዘረልኝ። ምን አጠጥቅ አልፈልግ። ምን እሱ እንትን ብሎ ነው እኔ ምንም መማቆ ነገር የለኝም። እሱ አመጣው ታታለ እሱ አመጣው ታታለ እሱ እንትን ብሎ እኔ መማቆ ነገር የለኝም። እሱ ነው እንትን ውስጥ ሳቱ ትደበለኝ መማቆ ነገር የለኝም። 50 ብር ዘረልኝ